عملت إثيوبيا كهوبين هيلينج إنترناشنال من قستاوي الهون درجت قرب متبابر يقرب برنامج نوم. بفيت كمن جسنا تكام هو يهدو ده تاش سلامي قات جوشاتن وبيتام بنانا برا. ولست أقول جو كجاري دمو يسوس تنهار الساعات ورفع زونه ميول ده ما قدرت منش. قش عشان نام تعلم لازم مورفع سيهن دمو وندو شو كيت قي يشلو يالو يبسط جنال دلالة منالة جزوالة. عند إن تاچن بيت أعرفنا. عملت تبي تجنبال ناون متبلا يجونون عون در باچن وانا شجر. آهن گن تو آتن نسالن به کارمند سوختن نگفالن کندش کردن تدل. آخان سنم. گابزان یو چو خا تابیو چاچن کسلا سا دیکا بله میوس رو نچو. کنار جیم درلا یه تراکوما گودای آوله اندت لک وشتا متهای توی کار بتوانی دانه. እና እስጥልን አድማጮቻችን እንደምን ሰንብታችሁልናል ሳምንታዊው የአመልድ ኢትዮጵያ ፕሮግራማችንን ይዘን ቀርበናል አመልድ ኢትዮጵያ ከተለያየው አጋራካላት ጋር በመሆን የማህበረሰብንና የተቋማትን አቅም በማጎልበት የኑሮ ዋስትናና የአካባቢ ደህንነትን የሚያስጠብቁ ተግባራትን መስራት ተልኮ አድርጎ እየተንቀሳቀሰ የሚገኝ ድርጅት ነው አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል ከተባለ መንግስታዊ ያልሆነ ድርጅት ባገኘው የገንዘብ ድጋፍ በደቡብ ጎንደር ዞን ጉናበጌ ምድርና አንዳቤት ወረዳዎች ውስጥ ባለፉት 5 አመታት አካታች የጤና ኢኮኖሚያዊና ማህበራዊ ልማት ፕሮጀክት ቀርጾ የህብረተሰቡን ኑሮ ለማሻሻል በመስራት ላይ ይገኛል። በዛሬው ዝግጅታችንም አመልድ ኢትዮጵያ በጉናበጌ ምድር ወረዳ በንጹህ የመጠጥ ውሃ ተቋማት ግንባታ ዙሪያ ባለፉት 5 አመታት ያከናወናቸው ተግባራት ላይ ትኩረት አድርገን ቆይታ እናደርጋለን። ፕሮግራሙን በማዘጋጀቱ በኩል ደመቀ ቦጋለ ነኝ አብራችሁን ቆይታ አድርጉ አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል ጋር በመተባበር በጉናበጌ ምድር ወረዳ ስለሰራቸው የንጹህ መጠጥ ውሃ ተቋማት ያካባቢው ነዋሪዎች አስተያየታቸውን እንዴ ነበር የሰጡን ልብስ የጸጋ ነው ባላለሁ የመጣሁት ከፋርጣ ነው አመልድ ኢትዮጵያ ይሰራልን ውሃ ተቋም ያው ንጹሃ ነው የምንጠቀም በቧንቧ ሰርተን በስነ ስርዓት አርገን የምንጠቀም በሱ ላይ ነው ዛሬ ሁላችንም ንጹሃ እየጠጣን የምንገኝ አሁን ጥሩ ስራ ነው ይሰራልን ቧንቧ ነው ያው በመነቅነቂያ ነው የምንጠቀም በደንብ በቃ ዘበኝነታቸው ሁሉ ነገር አቋቁመን እነሱም በተገቢ መንገድ ሁሉ ስለሰሩልን በዚህ ተጠቃሟልና አሁን በዘበኛ በሁሉ ነገር በስነ ስርዓት አርገን የምንጠቀምዋች አመልድ ኢትዮጵያ እናንተ አካባቢ ላይ የንጹህ መጠጥ ውሃ ከመስራቱ በፊት የነበረባችሁን የውሃ ችግር ከየት ስትጠቀሙ እንደነበር እስኪ ንገሪኝ። ፊስን ተጠቀም የነበር ከምንጭ ነበር። ለሊት 7 ሰዓት እየተነሳን ወራፋ ያዝነ ነበር መንቀዳ። አሁን ግን ያንተን ያንን ለከፍቶች ለምን መንቀደው? ለምን ያክል ማህበረሰብ ነው እናንተ አካባቢ ላይ ተገነባው የውሃ ተቋም ያገለግለ የሚገኘው? ከኛ አካባቢ ያለው 85 ሰው ነው። ለ85 ሰው ነው ያው ግማሻችን ጧት እንቀዳለን ግማሻችን ማታ እንቀዳለን። በቅድሚያ እጅ ጋር ያመሰግኑታለሁ እስኪ ሙሉ ስሞትና የት ነዋሪ እንደሆነ እንተዋወቅ። ገደብሽው ባላለሁ ምኖረው በተቀበለ ነው ጉና ወረዳ። አመልድ ኢትዮጵያ እናንተ አካባቢ ላይ የገነባቸው የውሃ ተቋማት ምን ያክል ናቸው? የውሃ ተቋም ያሉት ሀኛ ከጎጥ አለ ብቻ 3 አሉ። አመልድ ኢትዮጵያ ገምቶልና እነዚያ ውሃዎች ለትራኮማ ለብዙ ነገሮች ለንጹህ ውሃ መጠጥ ይጠቅሙናል። በብዙ ነገር ይጠቃሚ ነው። ሰውም ለአንዷ ብቻ 100 ሰው አለበት። አምንም በለ እየተጠቀምን እየተገለገልን አመልድ ኢትዮጵያ ሰጥቶን እየተጠቀምን ነው ያለን። ሙሉ
ስሙትንና የት ነዋሪ እንደሆኑ እንድታወቅ ስነዱ አዲስ ባላለሁ በጉና ወረዳ አርጋድድም ነው ምኖር አመልድ ምንጠጣውሃ በባንባ እየሰራልነ በጣም ንጹህ እየጠጣነና ያለነ በቅድሚያ እጅግ አርግ ያመሰግነውታለሁ እስኪ ሙሉ ስሙትንና የት ነዋሪ እንደሆኑ እንድታወቅ ጻይ ግንቦ ባላለሁ አጣቀበዴ ርብት ጎጥ ነዋሪ ይው አመልድ ኢትዮጵያ የሰራቸው የውሃ ተቋሞች ከስድስት ያላነሱ የውሃ ተቋም ሰርቶ ገበሬው በደንብ እየተጠቀመና ያለ አመልድ ኢትዮጵያ የውሃ ተቋማትን ከመገንባቱ በፊት የንጹህ መጠጥ ውሃ ከየት ነበር የምትጠቀሙት? ይው ባገኘ ነው ምንጭ የቆመ ውሃ ምንጭና ወራጅ ውሃ ነበር የምንጠቀም። ለዚያውም ደግሞ 3 ሰዓት የሚሆን ጉዞ ያለው ከዚያ በኋላ ደግሞ ወረፋው ቢያንስ 3 ሰዓት የሚያስጠብቅ ነበር የምንቀዳ። አመልድ ኢትዮጵያ የገነባላችሁን የንጹህ መጠጥ ውሃ ከመጠጥነት ባለፈስ ለተለያዩ ተግባራት ተጠቀሙታላችሁ? ያው ለእርሻ ለከብት መጠጥና ለጓሮ አትክልት ያው ትንሽ እየሞከርነን ልብሳችንን ከብቱ የተወሰነ ደግሞ ትንሽ የጓሮ አትክልት ያችን እየዘራ ነው እንጠቀማለን። አማራስ ሲሳይ ይባላለሁ። በአመል ኢትዮጵያ አካታች የኢኮኖሚና ማህበራዊ ልማት ፕሮግራም የአንዳቤትና ጉናበጌ ምድር የትራኮማ መከላከል ፕሮጀክት አስተባባሪ ነኝ። ኮፕ ኤንድ ሂሊንግ ኢንተርናሽናል መንግስታዊ ያልሆነ ድርጅት ከአመል ኢትዮጵያ ጋር በመተባበር በደቡብ ጎንደር ዞን አንዳቤትና ጉናበጌ ምድር ወረዳዎች ውስጥ ላይ የንጹህ መጠጥ ውሃ ተቋማትን ላለፉት 5 አመታት እየገነባ ለህብረተሰቡ ተጠቃሚ ሲያደርግ ቆይታ አድርጓልና ፕሮጀክቱ በዋናነት እነዚህን ወረዳዎች መርጦ ስራ መስራት ያስፈልገው ምክንያቱ ምንድን ነበር? ሁለቱ ወረዳ ላይ የንጹህ መጠጥ ውሃ አቅርቦት ለመስራት የታሰበው ሁለቱም ወረዳ ላይ የውሃ አቅርቦት ችግር አለባቸው። ስለዚህ ከዚህ በፊት የክልሉ የውሃ ቢሮ ያጠናው መረጃ ነበረ። ያንንም መረጃ የወረዳዎቹ የውሃ ችግር እንዳለባቸው ሪፖርት ተደረገ። ያን ሪፖርት በመያዝና የአመልድ ኢትዮጵያ ባለሙያዎችን ወረዳው ድረስ በመሄድ ያለውን የውሃ አቅርቦት የንጹህ መጠጥ ውሃ አቅርቦት ችግር በመመልከት የውሃ ግንባታዎች እንዲሰሩ ተሰርቷል። ከዚህ በተጨማሪም ሁለቱ ወረዳዎች ላይ በተለይ አፍለኛ ትራኮማ ህፃናትን የሚያጠቃ በሽታ ነው። ይህ ትራኮማ ደግሞ የሚከሰተው በውሃ እጥረት ምክንያት ነው የሚከሰተው። እነዚህን ችግሮች ለመቅረፍ በተለይ ትራኮማ በሽታ ለመከላከል ሲባል የውሃ ግንባታ ስራ እየሰራን ያለን መሆኑን ነው ልገልጽ የምፈልገው። ንጉሴ ታደሰ ባላለሁ። የሆፕ ኤንድ ሂሊንግ ኢንተርናሽናል በአመልድ የኑሮ ማሻሻያና አካታች ጤና ኢኮኖሚና ማህበራዊ ልማት ፕሮጀክት ስራ አስኪያጅ ነኝ። የዚህ ፕሮጀክት ትልቁ መነሻው ትራኮማ ነው። የቀዶ ህክምናውንና የአንቲባዮቲክስ እድላውን ካርተር ሴንተር ሊሰራ ትራኮማን ለመከታተል። ስለዚህ ትራኮማን ለመከታተል የመጀመሪያው እኛ የገባንበት ትልቁ ነገር አንደኛው የውሃን አቅርቦት፣ የውሃን መጠን፣ የውሃን ንጽህና፣ ማህበረሰቡ ንጹህ የሆነ ውሃ በበቂ መጠን በቅርብ ርቀት ማግኘት አለበትና ከዚህ አንጻር በርካታ ውሃዎችን ከማህበረሰቡ ጋር በመሆን ከመንግስት ጋር በመሆን እንገነባለን ብለን ገባን። ያስገባን ትልቁ ነገር ትራኮማን መከላከል ነው። ትራኮማ ከውሃ ጋር የተያያዘ በመሆኑ ማለት ነው። ከዚህ አንጻር በአንዳቤት ወረዳም በጉናበጌ ምድር ወረዳም ንጹህ የመጠጥ ውሃ ምንጭ ማጎልበት ትልቅ ስራ አድርገን ይዘን ገባን። መካከለኛ ጥልቀት ያለው የውሃ ጉድጓድ መቆፈር ስራ አድርገን ገባን። አመልድ ኢትዮጵያ ባለፉት 5 አመታት በጉናበጌ ምድርና አንዳቤት ወረዳዎች ውስጥ 71 ያክል መለስተኛ ጥልቅ ጉድጓዶችና የምንጭ ማጎልበት በመስራት ለበርካታ የአካባቢው ማህበረሰብ የንጹህ መጠጥ ውሃ እንዲያገኙ እንዳደረገ የፕሮጀክቱ ስራ አስኪያጅ አቶ ንጉሴ ታደሰ እንዲህ ነበር ያሉን። ሁለቱም ወረዳ ላይ መካከለኛ ጥልቀት ያለው ውሃ ለማግኘት ወይም ደግሞ ለማቅረብ ጉድጓድ ቁፈራ ስንጀምር ጉናበጌ ምድር ብዙም ችግር አልገጠመንም፣ ውሃ ማግኘት ቻል። አንዳቤት ወረዳ ላይ ግን የከርሰ ምድር ውሃ በጣም ችግር ነበርና 4 ቦታዎች ላይ ቆፍረን አንድ ቦታ ብቻ ትንሽ ውሃ አገኘን። 3ቱ መከነብን። አንዳቤት ወረዳ ላይ መጀመሪያም ስንገባ 41 ጉድጓዶችን፣ መካከለኛ ጥልቀት ያላቸው ጉድጓዶችን፣ ጉናበጌ ምድር ደግሞ 21 ጉድጓዶችን ልንቆፍር ነበር የገባ ነው። በ5ቱ ዓመት ዶነር ጋር ተነጋገርና ገንዘብ ከሚባክን ውሃ የማይገኝ ከሆነ ወደ ሌላ ብንቀይረው የሚል ሀሳብ አመጣንና ወደ 62 ውሃዎችን ጉናበጌ ምድር ወረዳ ላይ መካከለኛ ጥልቀት ያላቸውን ውሃዎች ጉናበጌ ምድር ላይ ብንቆፍራቸው፣ አንዳቤት ወረዳ ላይ ግን ምንጭ ካለ ምንጭ የማጎልበት ስራ አስፍተን ብንሰራ፣ ከዛ ውጭ ሌላ አማራጭ ብንፈልግ
የሚል ሐሳብ ሲመጣ ይሄን ሐሳብ ይዘን አሁንም ተጨማሪ ከነበረን በጀት ተጨማሪ ወደ 12.7 ሚሊዮን ብር ከዶነር አገኘን ለተጨማሪ ውሃ ጥናትና ለመስራት አንዳቤት ወረዳ ላይ። በዚህ መሰረት መጀመሪያ ባያዝነው በጀት አንዳቤት ወረዳ ላይ 22 ምንጮችን ማጎልበት ይችላል። እነዚህ 22 ምንጮች ወደ 4730 የማህበረሰብ ክፍሎችን ያገለግላሉ። ጉና በጌምድር ወረዳ ላይ የያዝናቸው ቀበሌዎች 5 ብቻ በመሆናቸው ምንም እንኳ የተያዙ 62 መካከለኛ ጥልቀት ያላቸው ውሃዎችን እንድንቆፍር ዶነር ቢፈቅድልንም 5 ወረዳዎች ብቻ በመያዛችን በ5 ወረዳ ባሉት መንደሮች ወደ 49 መካከለኛ ጥልቀት ያላቸው ውሃ ጉድጓዶችን መቆፈር ይችላል። እነኚህ ውሃዎች ወደ 17150 የሚሆን የማህበረሰብ ክፍሎችን የማገልገል ድል አላቸው። አንዳቤት ወረዳ ጸደ ማርያም ቀበሌ ላይ ወደ 11 ኪሎ ሜትር መስመር ዘርግተን ማህበረሰቡን በ11 ቦኖች ያንድ ቀበሌ ማህበረሰብ ንጹህ የመጠጥ ውሃ አቅርቦት እንዲያገኝ ያደረግንበት እድል ነው ያለው። አመልድ ኢትዮጵያ የንጹህ መጠጥ ውሃ በቀያቸው በቅርብ ርቀት ከመገንባቱ በፊት ለእንግልትና ለጤና መታወክ ይዳረጉ እንደነበር የጉና በጌምድር ወረዳ አርሶ አደሮች እንዲ ነበር የነገሩን። ውሃ ምናመጥ የነበር የሁለት ሰዓት ጉዞ ተጉዘን ነውም ባጭሩ የሁለት ሰዓት ጉዞ ተጉዞ ነበር ሴቱ የሚያመጣ። ለዚህም ደግሞ በወረፋ ሁለት ሰዓት ተጉዞ ከዚያ በላይ ደግሞ የሶስት እና የአራት ሰዓት ወረፋ ዞን የሚሆን ለመቅዳት ምንጭ ለዚህም ምንጭ ነበር የሚቀዳ። አሁን ግን እንደልባችንን አመልድ ኢትዮጵያ ከመጣን ድሮ አሁን ትራኮማ ራሱ ጠፍቷል። ኮሮና የለብንም። አሁን ተጣጣብ ነው። አሁንም በሳሙናም በምንም ውሃ እንደልብ ነው። አመልድ ኢትዮጵያ ተገነባልና አሁን አመት በላይ እየሆነ ነው። አሁን እንደልባችንን ውሃ እንቸገር። በፊት ከምንጭ ስንጠቀም ሆዬ ሄደ ወደታች ስለሚቋት ልጆቻችን ወባ ይታሙብን ነበር። እኛም በወርጭ ስንድ በቃ ብዙ እግራችን እጃችን እየነቃ ብዙ ችግር ይደርስብን ነበር። አሁን ጤንነታችን በጣም አሪፍ ነው። ለምን በደንብ ቧንቧ ስለሆነ በስነ ስርዓት ነው እኛም የምንጠቀም። ያጸዳነ ቧንቧችንም አትክልት ምንም ሁሉ ነገር ስላለው ደስ ብሎና ነው የምንቀዳ። ጤንነታችንም በጣም የተጠበቀ ነው። አሁን አማል ድርጅት ስለማሳደነ በስነ ስርዓት እንጠቀማለን። ወረፋ የለም። ዛሬ እንደልባችን እንቀዳለን። እርግጥ ቢያንሰንም ከዛ ነው የምንቀዳ። አሁን ያው የተባረከ ይሁን እያልን እየመረቅን እየቀዳን ነው። ከናችንም አሁን ደና ነው። አሁን ወደፊት ለልብስ ማጠቢያ ምናረጋቸው የነበርና እንትን ምንላቸው ተጠ እንትን ያሉ ውሃዎችን እነዚያን ነበር። አሁን ዛሬ እቃ ምንደርብን የሚታጠብ እቃ ደግሞ ድሮ ላይ እናመጣ የነበረ ውሃ ሁለት ሶስት ጀሪካ ቢመጣ አንድ ጀሪካ ነው የምትመላለስ የነበር በበርሚል ነበር። ዛሬ ግን በጀሪካ እናስቀምጣለን። ያች ውሃ በደንብ በጀሪካ የተቀዳች ውሃ ወደ ወደ እየጠጣነ ወደ ወደ ስለምናመጣ ተጣጥበን ነው የምንወጣ። አሁን አለምተኛ ነን። ከምንም በላይ አመልድ ኢትዮጵያን እያመሰገን ምንም በላይ ተደስተና ያለ ነው። እዚያ በፊት ሲደርስብን የነበረው ውሃ ምንጭ ከፍት ጠጥቶት ምን ብሎ እንጠጣለን እኛም ሆዳችን የመጮህ ነበረው። እንደገና ደግሞ አተትም እንደ በተ የሚል ነበር። ኮረናም ደግሞ አይናችን የምመላለጥና የፊታችን የመተጣጠብ እንትን የሚል ነበር። ልብስም እንደልባና አጥበ ነበረ። አሁን ግን አለምተኛ ነን። ይህን ውሃ ከተገነባልና አመልድ ኢትዮጵያ ከገነባልን ጀምሮ አሁን ዛሬ እንደልባችን ነን። ልብስም እንደልብ እናጥባለን። እኛም ፊታችን እራሳችን ወደሚታችን ነጻነታችን ጠብቀን ያለና አሁን አለምተኛ ነን። ወረፋም ራሱ አንቸገርም። ወረፋ አንጠብቅም። ጉዞ አንጓዝም። ከደጃፋችን ላይ ነው አሁን የተሰጠ እና በጣም እያመሰገን እየተጠቀም ነው። ፊት በጎሪዋ ነበር የምትጠቀም። የጎሪዋ የምንጭ ውሃ ማለት ነው። ልጅ ያበላሸዋል፣ ከብቱ ያጠቃጥቀዋል፣ ኩታሯ እንደፈርሰዋል። ያ ነበር ወደፊት ማለት ነው። አሁን ግን አመልድ በቃ በቧንቧ ሰርቶልነ ተምሶልነ በደንብ ንጹህ ውሃ እየጠጣነ አይምሯችን እየተደሰተን ያለ። አመልድ ኢትዮጵያ እናንተ አካባቢ ላይ የንጹህ መጠጥ ውሃ ተቋም ከገነባላችሁ በኋላ ጤናችሁን ከመጠበቅ አንጻርስ ምን ያክል ፋይዳው ትልቅ ነው ማለት ይቻላል? የቆመ ውሃ ስንጠጣ ማለት ነው በሆዳችን ገብቶ ጃርዲያንና ደግሞ በዚህ በፊታችን በቆዳችን የሆነ ትራኮማ ደግሞ በቆዳችን ደግሞ የመላላፍ የመሰነጣጠቅ ጸባይ ይመጣ ነበር። አሁን ንጹህ ውሃ ከትራኮማ ከሰውነት መላላጥ ከሆድ ተቅማጥ ጃርዲያኖች ታላቀን አመልድ ኢትዮጵያ የሰራልን ቧንቧ እየተጠቀምን አሁን በጣም እያመሰገነ እንገኛለን።
በተለይ ህፃናት ህይታቸውን በአግባቡ በንጹህ ውሃ ለመጣጣም የውሃ ችግር ነበር። አሁን ግን ፕሮጀክቱ የውሃ ተቋማት ተስለገነባላቸው በተለይ የትራኮማ በሽታ ስርጭት የቀነሰበት ሁኔታ አለ። ሌሎች ተላላፊ በሽታዎች እንደ አተት የመሳሰሉት የቀነሰበት ሁኔታ አለ። ተስንታይካቸው ማህበረሰቡ ማለት ነው። እና እነዚህን ስራዎች ለመስራት ሞከረናል የንጹህ ውሃ ግንባታ ላይ ማለት ነው። አመልድ ኢትዮጵያ በእናንተ ወረዳ በርከት ያሉ የውሃ ተቋማትን ገንብቷልና የእናንተን የሴቶችን ጫና በማቅለል በኩል ያበረከተው አስተዋጽኦን እስኪ ቀደም ሲል ከነበረውና አሁን ያለውን እስኪ አነጻጽረው ይንገሩኝ። አዎ፣ ቀደም ሲል በእኛ በሴቶች ላይ ወንዶች ያግዙንም ታጉዘን ቆሻሻዋን እናመጣለን። ለዚህም ወረፋ ሲሆን ደግሞ ወንዶቹ ከየት ቆያችሁ እያሉ ይበሰጩናል። ዱላለ ምን አለ ጉዞ አለ። አሁን ግን ጧትን እንነሳለን፣ በቅርብ ንጹሃችን እናገባለን፣ ከወንዶች ጋር እንጣለን። ውሃ ያንሰንም። ሰዓት ሲያልፍ ውሃ ያቋርጣል። ይመሽብኛል ስል ውሃ ያቋርጣል፣ ወይ ለእግር መታጠቢያ ወይ ለዚህ ያንሳል። ከወንዶች ጋር እንጣላ ነበር። አሁን ግን ምንም ጠብ የለም፣ ምን የለም። በቃ ስነ ስርዓት ይዘን ያለን፣ በጣም ተጠቅመን ያለን። የእናንተን የሴቶችን ጫና ከማቅለል አንጻርስ የውሃ ተቋማቱ መገንባት ምን ያክል አስተዋጽኦ የጎላ ነው ማለት እንችላለን? እኔ እንደ ራሴ በጣም አሪፍ ነው። ለእኛም ጥሩ ነው። ከሰው ጋር እንጣላም ምን አንልም። በወረፋችን ተስማምተምን ብለን ዛሬ በስነ ስርዓት ነው መንቃደ ፊት ግን ለእኛም ከባድ ነው። ሰው ጋር እንጋጫለን። ከምንጭ ስንቀዳ በወረፋ በምን ከሰው ጋር እንጣላለን። ዛሬ ግን እንጣላም፣ በስነ ስርዓት ነው መንቃዳ። የእናንተን ጊዜ ጉልበት ከመቆጠብና ድካማችሁን ከመቀነስ አንጻር ያለውን አስተዋጽኦ እንዴት ይገልጹታል? አሁን አንዲት ሴት ዛሬ በፊተኛው ሰተር 2 ሰዓት ሀዚያ 3 ሰዓት 5 ሰዓት ያልነበር ወረፋ የሚኖር ዛሬ ግን ማልዳ ተነስታ ውሃን ቀዳች፣ ቁርሷን ሰራን፣ ቁርሳችን በላነ፣ ተነስተን ወደ ስራ እንሄዳለን። እንደገና ደግሞ ልብስ ስናጥብ የነበረ ተጉዘን ደን ያንን ውሃ አንጥተን ወረፋ ተጠብቆ የሚታጠብ የነበረ የሁለት ቀን ጉዞ ነበር። የሁለት ቀን ሰዓት ነበር የሚፈጅብን የነበር። ዛሬ ግን እንደ ልባችን አጀው ቀዳን፣ አጀው አጠብነ፣ ልፍ ብለን እናጥባለን። አሁን አለምተኛ ነን፣ እየተጠቀምን ነው ያለ። ሚስት ሄዳ 1 ሰዓት ተጎድታ፣ ልዩ ሄዳ ተጎድታ 1 ሰዓት 3 ሰዓት እስከ 5 ሰዓት ድረስ ተጎድተው ውለው አሁን ስራ ራሱ አግዘውና ልጆች ለምንም በ የደስታ መጠን የለውም። አመልድን ኢትዮጵያን በምንም በላይ ነው የማመሰግነው። አመሰግናለሁ በጣም። ውሃ ከምንም በላይ እንደልባችንና አሁን ጉልበት ከምንም በላይ ተቀንሶልናል። ንጽህና ከምንም በላይ ጠብቀናል እና ተደስተና ያለን። አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል ጋር በመተባበር በአንዳ ቤትና በጉና በጌ ምድር ወረዳዎች ውስጥ የገነባቸው የውሃ ተቋማት በተለየ መልኩ ደግሞ የሴቶችን ጫና ከማቅለል አንጻር ፋይዳው ምን ያክል ነው ማለት ይቻላል? ውሃ ለመቅዳት የሴቶች ኃላፊነት ተደርጎ የሚወሰድበት አጋጣሚ አለ። ብዙ ጊዜ ቤት ላይ መስራት ያለባቸውን ስራ ሳይሰሩ ውሃ ለመቅዳት ጊዜያቸውን ያሳልፋሉ። ስለዚህ ፕሮጀክቱ ይህን ችግር በመረዳት በየአካባቢያቸው ውሃ ለመገንባት ችለናል። አብዛኛዎቹ የውሃ ጣቢያዎቻችን ከ30 ደቂቃ በላይ የማይወስዱ ናቸው። ቶሎ ደርሰው መመለስ የሚችሉበት ሁኔታ ተመቻችቶላቸዋል። ሁለተኛ በቂ የውሃ ተቋማት ስላሉ እዛ ሄደው የሚያሳልፉት ጊዜ አይኖራቸውም። ወዲያውኑ ገብተው ውሃቸውን ይዞ የሚመለሱበት አጋጣሚ ስላለ ያን ያክል ጫና የለም። ጫናቸው የቀነሰበት ሁኔታ ነው ያለ። ፋይዳው ጥሩ ነው። የንጹህ ውሃ መጠጥ መገንባቱ ለህፃናት ራሱ በተለይ ከ9 ዓመት በታች ያሉ ህፃናት ፊታቸውን በአግባቡ እንዲታጠቡ የሆነበት ያለ ሁኔታ አለና ግንዛቤ እየጨመረ የመጣበት ሁኔታ ነው ያለና እና ሴቶች ላይ ይሄ ውሃ ተቋም መገንባቱ የስራ ጫናን ቀንሶላቸዋል፣ እንግልትን ቀንሶላቸዋል፣ ልጆቻቸውን በአግባቡ የሚንከባከቡበትን ጊዜ አትርፈዋል የሚል ሀሳብ ነው ያለን። በቅርቡ ቢቻል አካባቢያችን የጸጥታ ጉዳይ መልካም ከሆነ በዚሁ ወር የውጭ ኮንሰልታንት የሚያጠናው ነው የሚሆነው። በእኛ አሰሳ ግን እውነት ለመናገር በተለይ ጉና በጌ ምድር ላይ ስንሰራባቸው የነበሩ ቀበሌዎች ማህበረሰብ አንደኛ ነገር በቅርብ ርቀት ከ20ና ከ25 ደቂቃ ባልበለጠ ርቀት ላይ ውሃ እንዲያገኙ አድርገናል። እሱ ብቻ ሳይሆን ማንም ሰው ውሃ ለመቅዳት ሄዶ ወረፋ መጠበቅ ቁሞ መዋል በሌለበት ሁኔታ በበቂ መጠን ውሃ እንዲያገኝ ማድረግ የቻልንበት ሁኔታ ነው ያለው። ከዚህም አንጻር እናቶች በምናደርጋቸው ስልጠናዎች፣ በምናደርጋቸው ቤት ለቤት ስራዎች እውነት ለመናገር አሁን ላይ ያለው አመልድ ኢትዮጵያ ያደረገልን ነገር በተለይ በመኸር ወቅት በደቂቃ ምንም ጊዜ ባልጨረሰ ሁኔታ ውሃ ቀድቶ ቤት አስቀምጦ ቶሎ ወደ ግብርና ስራ መሄድ በጣም ትልቅ ነገር እንደሆነና የስራ ጫናቸው እንደቀነሰላቸው እናቶች ይናገራሉ። እኛም በተጨባጭ ያየንበት ጉዳይ ነው የሚሆነው።
ከመንግስት አካላት ከወረዳ የመንግስት ውሃ ጽፈት የሶች ጋር በመሆን የሰራናቸው የውሃ ጉድጓዶች በሙሉ ክሎር እንዲጨመርባቸውና ንጽህናቸው እንዲጠበቅ በማድረጋችን ማንም የከተማ ሰውን ቢሄድ በፈለገው አግባብ ውሃውን ቀርቶ ጠጥቶ ያለምንም ሰቀቀን የሚሄድበት ሁኔታ ነው ያለና ትልቅ ጫና ቀንሰናል ብዬ አስባለሁ። አመልድ የገነባላችሁን የንጹህ መጠጥ ውሃ ተቋማትንስ ጉዳት እንዳይደርስባቸውና ለረጅም ጊዜ እንዲያገለግሉ በምን መልኩ ጥበቃ ታደርጋላችሁ? እንክብካቤው ጥበቃው ያው በተራ ነው መንጠብቅ። ለሊት በተራን ጠብቃል እንዳይሰረቀብና ቀን ደግሞ በዘበኛዋችንም ሲቀዳ በዘበኛ ነው የሚቀዳ ለምን እንዳይንገጫገጭብና ቢጎዳ ብዙ ብር ስለሚያስከፍለና በስነ ስርዓት አድርገን ተቋማችን ህዝቡም በቃ እንደራሱ ሁሉ ነገር አድርጎ ነው የሚያየው። ማታ ማታ ደግሞ ዘበኛ እየሄደ አሁንኛ ለምሳሌ እኔ ለራሴ ባለቤቴ ማታ እየሄደ ሰው መኖሩን አለመኖሩን እየሰለለ ቸክ እያረገ ነው የሚመጣ እና ህብረተሰቡም በቃ በፍቅር ነው የሚጠብቁ። ለምን ይሄን ውሃ ባናገኝ የት እንደርስ ነበረ? እስካሁን ያለን ነገር ፊት ስለሚያመን ምን ስለሚለን ሩቅ ቦታ ስለምንሄድ ዛሬ ይሄን ውሃ በስነ ስርዓት መጠበቅ አለብን እያለ ሁሉም በፍቅር ነው የሚጠብቁ። ያለበት ውሃ ያለው ወደ 105 ሰው ነው። ሰውን አካፍለን በቀን ማታ ማታ ለሊት እንጠብቃለን። በቀን አንድ ዘበኛ አለች። ያቺ ዘበኛዋ በወርወር እየተከፈላት በአንድ ሰው 5 ብር እንከፍላለን። ያቺ በደንብ አድርጋ ታስቀዳለች። ማታ ግን በወረፋ ነው። ሁለት ሁለት እየሆኑ ያድራሉ። ደግሞ እንደገና ደግሞ አዛው በላይ ደግሞ በወር ደግሞ 5 ብር ነው ጣጣለን። ያናው ጣጥተን ምናልባች ቢሰበርብን ቢበላሽብንና ከመንግስት ድጋፍ ከምንጠይቅ እኛ በወርወር ቢተራቀም ምንም አይጎዳንም ብለን በማለት እና አሁን በዚህ አይነት እየጠበቅን ነው ያለው። የተገነቡ የውሃ ተቋማትን በመጠበቅ በመንከባከብ በኩልስ ህብረተሰቡ ምን ያክል ጥረት ያደርጋል? አመልጅ ኢትዮጵያ ንጹህ ገንብቶ ሰጥቶናል። አሁን የቀን አስቀጅ ጧት ከፍቶ በሰዓት እስከ ሰዓቱ ያስቀዳል፣ በማታው ይቀዳል። ማታ ዘበኛ አለ፣ በዘበኛ እናስጠብቃለን። እቃ እንዳይገጭ በስነ ስርዓት እያደረግን በዘበኛ በቅጣት እያደረግን በስነ ስርዓት አድርገን እየተጠቀምንበት ነው። እኛ የአመልድ ኢትዮጵያ ሰራተኞች የተገነቡ የውሃ ተቋማትን እየጠበቃችሁ እንደተጠቀሙስ ግንዛቤ በመፍጠር በኩል ምን አይነት ገዛዎችን ያደርጉላችኋል? በጣም አዎ፣ እነሱ ከሰሩ በኋላ ማለት ነው የዘቤት ተሰርቶ ዘበኛ ሌት እንዲያድር ቀን እንዳይጎዳ ያለ ሰዓት እንዳይቀዳ እቆቹ እንዳይ እንትን እንዳይሉ ወራዊ ቁጠባን እየቆጠብን ከለታት አንድ ቀን እቃው ቢጎዳ በቃ በዚያ ቁጠባ በቀላሉ እንድናሰራ እያደረጉ በጣም እገዛ እያደረጉልን የዘቤትን ቆርቆሮ ምስማር አግዘውነ ሰርተን ጠቀን እንገኛለን። ለእውነት ከሆነ አመልድ ኢትዮጵያ በጣም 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 በትልቁ ክብርና ምስጋና እንዲደርሰው ንጹህ ውሃ በማጠጣቱ ከበሽታ ከርቀት ከወረፋ መጠበቅ ከጉዞ አድኖነ በንጹህ ውሃ በመጠጣታችን በጣም በጣም ምስጋናዬ በጣም የረቀቀና በጣም እንዲደርስ ፈልጋለሁ። ፕሮጀክቱ በሁለት ወረዳዎች ውስጥ የገነባቸውን የንጹህ መጠጥ ውሃ ተቋማትን በዘላቂነት ህብረተሰቡ እንዲጠቀማቸው አስፈላጊውንም ጥበቃ እንዲያደርግላቸው ከማድረግ አንጻር ፕሮጀክቱ ምን ስራዎችን እያከናወነ ይገኛል? ለሁለቱም ወረዳዎች የውሃ ኮሚቴዎች አሉ። አንደኛው የውሃ አስተዳደር ኮሚቴ እንለዋለን። ሁለተኛው የመንደር የጤና አስተማሪ የምንላቸው ሰዎች አሉ። ሶስተኛ የውሃ ተቋማት ተንከባካቢ ኮሚቴዎች አሉ። ለእነዚህ ሰዎች የ5 ቀን ጥሩ ስልጠና የሰጠንበት ሁኔታ ነው ያለ። የውሃ አስተዳደሩ የውሃውን ዘላቂነት ለማረጋገጥ ስብሰባ ኮሚቴዎቹና ተጠቃሚዎቹ ስብሰባ ይሰበስባልኝ። ስብሰባ እየተሰበሰበ ቃለ ጉባኤ አለ። በቃለ ጉባኤ መሰረት የሚወያዩበት አጀንዳ አለ። ያንን አጀንዳ እያነሱ ይወያያሉ። የውሃ ተቋሙን ቀጣይነት ለማረጋገጥ ገና ፕሮጀክቱ ከመጀመሩ በፊት የፍላጎት ጥያቄ ሲያነሳ እያንዳንዱ የውሃ ተቋም 3,000 ብር ቅድሚያ መዋጮ ያዋጣልኝ። ሁለቱም ወረዳ ላይ ወደ 307,000 ብር አካባቢ ለውሃ መጠገኛ አገልግሎት የሚውል አስቀምጠው ውሃዎቻቸው ሲበላሹባቸው የመቀያየሪያ ቁሳቁሶችን እየገዙ እያስተካከሉ እየተጠቀሙበት ያለበት ሁኔታ ነው ያለው ማለት ነው። ሁ
ሁለቱም ወረዳ ላይ የውሃ ኮሚቴዎችን በማሰልጠን ውሃውን ማኔጅመንቱን በደንብ ሊይዙ የሚችሉ ኮሚቴዎችን፣ ሁለተኛ ደግሞ ውሃ ቢበላሽ ሊጠግኑ የሚችሉ ጠጋኞችን በማሰልጠን በርከት ያሉ ጠጋኞችንና እንክብካቤ ሊያደርጉ የሚችሉ ሰዎችን በማሰልጠን ማህበረሰቡን ውሃው የኔ ነው ብሎ እንዲጠብቅ፣ ማህበረሰቡም ውሃው ሲገነባ የራሱ የሆነው አስተዋጽኦ እንዲኖረው በማድረግ ማህበረሰቡን በተለይ ጉና በጌ ምድር ወረዳ ላይ በገባንባቸው ቀበሌዎች ሙሉ በሙሉ 100% ሊባል በሚችል ሁኔታ ማህበረሰቡን ንጹህ ውሃ በቅርብ ርቀት እንዲያገኝና በበቂ መጠን እንዲያገኝ ማድረግ ችለናል። ከዛም ጋር ተያይዞ ይመስለኛል ምናልባት ጉና በጌ ምድር ላይ የትራኮማ ጉዳይ አሁን ላይ እንደ ትልቅ በሽታ መታየቱ የቀረበት ሁኔታ ነው ያለው። የውሃን ተቋም ዘላቂነት ለማረጋገጥ ስልጠና ይሰጣል። ስልጠናዎች በሶስት ክፍል ስልጠናዎችን ለመስጠት ሞክረናል። አንደኛው የህብረተሰብ ተሳትፎ ምንድን ነው የሚለውን ስልጠና ለማሰልጠን ሞክረናል። ሁለተኛው በተለይ ከውሃ ሀብት አጠቃቀም ጋር ተያይዞ፣ ከሂሳብ መዋጮ ጋር ተያይዞ፣ ሰነድ አያያዝ ጋር ተያይዞ ያሉትን ስራዎች ለመስራት ሞክረናል። ሶስተኛ የውሃ ተቋማት ቀጣይነታቸው ምን ይመስላል፣ ቀጣይነትን መሰረት ያደረገ ስልጠና ለማሰልጠን ሞክረናል። የግንዛቤ ስራ ለውሃ ተጠቃሚዎችም ለአካባቢው ማህበረሰብ የግንዛቤ ማስጨበጫ ስራ ለመስራት ሞክረናል። ውሃ ተጠቃሚዎች ውሃ ሲቀዱ የኔነት ስሜት እንዲሰማቸው፣ ማንኛውም የውሃ ተጠቃሚ በወር 10 ብር የሚያዋጡበት አጋጣሚ አለ። ከዚህ በተጨማሪ የውሃ ተቋማት ዘበኛዎች አሉ። ዘበኛዎቹ የራሳቸው የውሃ ተቋማት የሚያስተዳድሩት ኮሚቴዎች አሉ። በየወሩ የሚከፈላቸው ክፍያ አለ። የውሃ ተቋሙን ደህንነት ለመጠበቅ ተግተው እየሰሩበት ያለ ሁኔታ ነው ያለው። አቶ ንጉሴ ላነሳለሁት የምፈልገው አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል መንግስት ያልሆነ ድርጅት ጋር በጋራ በመሆን የገነባቸውን የንጹህ መጠጥ ውሃ ተቋማትን ህብረተሰቡ በአግባቡ እንዲጠቀምባቸው እንዲሁም ደግሞ ተገቢውን የሆነ ጥበቃ እንዲያደርግላቸውስ በእናንተ በኩል ምን ስራዎችን ሰርታችኋል? በእኛ በኩል ከመጀመሪያውም ጀምሮ የሚደረገው ምንድን ነው? ግንባታውን ከመገንባታችን በፊት ማህበረሰቡ ይሰበሰባል። በደንብ ግንዛቤ ይፈጠርለታል። ግንዛቤ ከተፈጠረ በኋላ ማህበረሰቡ የኔ ነው ብሎ ተንከባክቦ እንዲይዝ የመጀመሪያው ነገር የሚሆነው ማህበረሰቡ የሚወጣው ገንዘብ አለ። ገንዘብ ያወጣል። አንድ ሁለተኛ፣ በጉልበቱ ይሳተፋል። በቡድን ይቧደንና በጉልበቱ ይሳተፋል። ከግንባታው ውስጥ ከመሬት በላይ የፋብሪካ ውጤቶችን በማቅረብና የሰለጠነ ባለሙያ የእሱን ወጪ ከመሸፈን ባለፈ ሌሎቹ ስራዎች ማህበረሰቡ ራሱ እንዲሰራው እናደርጋለን። ማህበረሰቡ አምኖበት ወዶት ፈቅዶ ነው መስራት ያለበት። ከዛ ውጭ ደግሞ ተከታታይ ስልጠናዎችን ሰጥተናል። በአምስት አመቱ ለበርካታ ሰዎች ስልጠና የሰጠንበት ሁኔታ ነው ያለው። አሁንም ይህኛው አመት ይህኛው ስድስት ወር በተለይ የማስረከቢያና ማህበረሰቡ በደንብ እንዲይዝ የማረጊያ ስርዓታችን ስለሆነ የተሃድሶ ስልጠናዎችን ማህበረሰቡን ጎጥ ለጎጥ መንደር ለመንደር ውሃ በተቋማት ደረጃ በመሄድ በኮሚቴ ስለሆነ ውሃዎቹ የሚጠበቁት ኮሚቴዎቹን ግንዛቤ ፈጥረናል። ሁሉም ውሃዎች የታጠሩ ናቸው። ሁሉም ውሃዎች የዘቤት ተሰርቶላቸዋል። ሁሉም ውሃዎች ዘበኛ ቁሞላቸዋል። ማህበረሰቡ የውሃ ክፍያ ይከፍላል። የዘበኞቹን ደሞዝም በየወሩ ከሚያስቀምጠው ገንዘብ እየወጣ ይከፍላል። እንክብካቤያቸው በዚህ ሁኔታ። ውድ አድማጮቻችን፣ አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል መንግስታዊ ያልሆነ ድርጅት ጋር በመተባበር በጉና በጌ ምድር ወረዳ የንጹህ መጠጥ ውሃ ተደራሽ ለማድረግ እየሰራ ያለውን በጎ ተግባር የቃኘንበትን የዛሬውን ዝግጅታችንን በዚሁ እናበቃለን። አመልድ ኢትዮጵያ ከሆፕ ኤንድ ሂሊንግ ኢንተርናሽናል መንግስታዊ ያልሆነ ድርጅት ጋር በመተባበር የቀረበ ፕሮግራም ነው።